በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመስቀል በዓል ታሪካዊ አመጣጥና አከባበር። በዓለ መስቀል በክርስትና ሃይማኖት ጌታችን ኢየሱስ ክርስቶስ በቀራንዮ የተሰቀለበት መስቀል በአይሁድ ከተቀበረበት ስፍራ መገኘቱን ማስተዋወሻም በዓል ሲሆን በምዕራብና በምስራቅ አብያተ ክርስቲያናት ይህንን መታሰቢያ መስከረም 3 ቀን ሲያከብሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በየዓመቱ መስከረም 17 ቀን ታከብራለች። መስከረም ባበባው ሰርግ በጭብጨባው ይታወቃል ይላሉ አበው። አንድም መስከረም ረሳው ዳመት የዘመን መለወጫ በመሆኑ ወርሃ አደይ ወርሃ ጽጌ ተብሏል። እናም ኢትዮጵያውያን በርዕሰ በዓልነት ታላቅ ማዕዘን ላይ ያስቀምጡት ወርሃ መስከረም ሃይማኖታዊና ባህላዊ በዓላትን አቅፏል። ከነዚህም ውስጥ ከቅዱስ ዮሐንስ ቀጥሎ በሰፊው የሚታወቀው በዓለ መስቀል ነው። መስቀል መች መከበር ተጀመረ? ክርስቶስ የተሰቀለበት መስቀል በተአምራዊነቱና በክርስቲያኖች ዘንድ ከፍተኛ ክብር የተሰጠው በመሆኑ አይሁድ በቅናት ተነሳስተው ለ300 ዓመታት ያህል በቆሻሻ መጣያ ጥለውት ነበር። ይሁንና በ326 ዓመተ ምህረት የንጉሥ ቆስጠንጢኖስ እናት ንግሥት ሌኒ ኪራቆስ በተባለ አንድ የታሪክ አዋቂና ሽማግሌ ጠቋሚነት መስቀሉ የተጣለበትን አካባቢ ተረዳች። ከዚህም በኋላ ደመራ ደምራ በእሳት አቀጣጥላ ዕጣን ባጨሰች ጊዜም የዕጣኑ ጢስ ወደ ላይ ከወጣ በኋላ ተመልሶ ያረፈበትን ስፍራ አስቆፍራ መስቀሉን አውጥታለች። ንግሥት ሌኒ በጭሱ ምልክትነት መስቀሉን ለማውጣት ለሰባት ወራት ያህል ማስቆፈሯን ማለትም መስከረም 17 ቀን አስጀምራ መጋቢት 1 ቀን እንዳስወጣችው ይነገራል። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ዘንድ ደመራ የሚደረገው ይህንን ታሪክ ተከትሎ እንደሆነ የሊቃውንቱ ምስክርነት ያስታውሳል። በነገራችን ላይ ስለ መስቀል በዓል ሲነሳ ከላይ እንደተገለጸው ሌሎቹም እህት አብያተ ክርስቲያናት ቢያከብሩትም በልዩ ክብርና ደማቅ ሁኔታ ግን የሚከበረው በኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያኖች ዘንድ ብቻ መሆኑን ማውሳት ያስፈልጋል። የፕሮቴስታንትና የካቶሊክ እምነት ተከታዮች እንደ ኦርቶዶክስና ሌሎች ጥንታውያን አብያተ ክርስቲያናት ትውፊትን ስለማይቀበሉ የመስቀል በዓልን ሃይማኖታዊ በዓል አድርገው አይመለከቱትም። ወደ ቀደመ ነገራችን ስንመለስ ስለ መስቀል በዓል በአንዳንድ ሊቃውንት የተለያየ አስተያየት ሲሰነዘር ቆይቷል። ከዚህ ውስጥ ቀደም ሲል እንደተጠቀሰው መስቀሉን ለማግኘት 7 ወራት ያህል እንደፈጀ ቢነገርም በአንዳንድ ሊቃውንት ሳቤ ደግሞ መስቀሉ የተገኘው መስከረም 17 ነው ሲሉ በአጽንኦት ይናገራሉ። ይሁንና አብዛኛው የቤተ ክርስቲያኗ ሊቃውንት ግን መስቀሉ የተገኘው መጋቢት 10 ቀን ነው። ይህ ወር ግን የአብይ ጾም ወር በመሆኑ በዓሉ መስከረም 17 ቀን እንዲከበር ሊቃውንቱ ተስማምተው አቆይተውልናል ሲሉ የላይኛውን ሐሳብ ያፈርሳሉ። በኢትዮጵያ ሌላው የጌታችንና የመድኃኒታችን የኢየሱስ ክርስቶስ መስቀል ልዩ ስፍራና ክብር የሚሰጠው ጉዳይ ደግሞ በ15ኛው መቶ ክፍለ ዘመን በአጼ ዳዊት ዘመነ መንግሥት ኢየሱስ ክርስቶስ በቀራንዮ የተሰቀለበትና ቀኝ እጁ ያረፈበት ግማደ መስቀል ወደ ኢትዮጵያ መጥቶ መቀመጡ ነው። ስለዚህ መስቀል መምጣት የቤተ ክርስቲያኗ ጻፍት በተለያዩ ሰነዶቻቸው የተረኩ ሲሆን ንጉሥ አጼ ዳዊት ግማደ መስቀሉን አስመጥተው በኢትዮጵያ አድባራት ሁሉ በመዘዋወር ሊያሳርፉት ያልሞከሩበት ቦታ አልነበረም። ነገር ግን መሬቱ እየተንቀጠቀጠ አስቸገረ። በመጨረሻ ግን አንብር መስቀልየ በዲበ መስቀል መስቀሌን በመስቀልያ ስፍራ አስቀምጠው የሚል መለኮታዊ ምሪት ስለደረሳቸው አሁን ግሸናምባ በሚባለው ስፍራ ላይ መስከረም 21 ቀን 1446 ዓመተ ምህረት አሳረፉት። የግሸን ደብረ ከርቤ ማርያም ስፍራ መስቀልያ መልካ ምድራዊ አቀማመጥ ያለው ነው። መስቀል በተባበሩት መንግስታት የሳይንስና የትምህርት ባህል ማዕከል ወይም ዩኔስኮ በዓለም ሀገራት ከቀረቡ 31 የማይዳሰሱ ባህላዊ ቅርሶች መካከል አንዱ ሆኖ መመረጡ ይታወሳል። መስቀል ኃይላችን ነው፣ ኃይላችን መስቀል ነው፣ የሚያጸናን መስቀል ነው፣
መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምናለን። ያመንነው እኛም በመስቀሉ እንድናለን ድነናልም ለዘላለም አሜን።